سلام لنانتا يهون اندمنا اللاتشو يتكبراج تملكاتو تشاتشن يهي امارا ميديا كوربوريشن دسي استوديو نو كساتو زينا وچگار جمالي مام لديك او چابرياشو كو يالو وده قدامي زينا نالفالن يه دسي كتماان يمبرات مكورارت چگر مفتي لمستات يمياس چل سرا بدسي سابستيشن لا ياكنا ونمونون با اتيوبيا الكتريكا قلقلوت يه دسي ديستريكتا استاوكم የዲስትሪክቱ ስራ አስኪያጅ አቶ ሀብቱ አበበ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ እንደገለጹት የደሴ ሰብስቴሽን አቅምና የኃይል ፍላጎት ስለማይመጣጠን የተጨማሪ ኃይል ቋት ተከላ ስራ እየተከናወነ ነው ብለዋል። ተጨማሪውን ከከድራል እንከታተል። የደሴ ከተማ ነዋሪዎች በተለይ ባሳለፍነው ክረምት ወራት ከተማረሩባቸው ጉዳዮች አንዱ የመብራት መቆራረጥ ነበር። ከግለሰብ እስከ ድርጅት ችግሩ ያላንኳኳው በር አልነበረም። ለመሆኑ ይህ በደሴ ከተማ የጎላ ችግር የሆነው የመብራት መቆራረጥ መንስኤው ምን ይሆን ሲል ጣቢያችን ከኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት ስራ አስኪያጅ አቶ ሀብቱ አበበ ጋር ቆይታ አድርጓል። ደሴ ከተማ ላይ የመብራት መቆራረጡ በዚህ ደረጃ የከፋ ሊሆን ይችላል። በከተማዋ ያለው ሰብስቴሽን አቅም 66 ኪሎ ቮልት በመሆኑ ከነዋሪዎች ፍላጎት ጋር የተጣጣመ አለመሆኑን እንደ ዋና ምክንያትነት ስራ አስኪያጁ ገልጿል። በተለይ እዚህ ደሴ ላይ ያለው ችግር ያው የሰብስቴሽኑ ችግር ነው። ሰብስቴሽኑ ሳቹሬት አድርጓል። 66 ኪሎ ቮልት ሰብስቴሽን ነው የቆየ ሰብስቴሽን ነው። ኖርማሊ ሰፕላይ እና ዲማንዱ አይጣጣም ወነት ለማናገር ማለት ነው። በጣም ተቸግረንበት ነው ይከረም ነው። ስለዚህ እሱን ለማሻሻል ነው አሁን ተጨማሪ ስራ ያመጣ ነውና ይሄ ትራንስፎርመር ከገባ አትሊስት የተወሰነ ፎይታ ይሰጠናል ብለን ታሳቢ አድርገን ነው እንጂ አሁንም ዲማንዱ ከየለቱ እየጨመረ ነው የሚመጣውና የሰብስቴሽኑ አቅም ነው የግሪድ አቅም ሳይሆን ዳጠቃላይ ያለ አቅም ሳይሆን ደሴ ሰብስቴሽን ችግር ነው። እንደ ሀገር የኤሌክትሪክ ኃይል የማምረት ችግር የለም ችግሩ የማከፋፈያ ጥረት ነው ያሉት አቶ ሀብቱ ላብነት በደቡብ ወሎ ዞን ይገነባሉ የተባሉ አራት ተጨማሪ ማከፋፈያዎች አለመገንባታቸው በደሴ ከተማ የመብራት አገልግሎት ላይ ተጨማሪ ጫና መፍጠሩን ነው የገለጹት። እንደ አጠቃላይ እንደ ግሪድ እንደ ኃይል ጀነሬሽን ስቴሽኖቻችን ትልቅ ናቸው። አባይም እየገባ ነው አሁን ያለው ግሪድ ላይ ያለ ኃይል አይደለም እኛ ችግር የማከፋፈያ ጣቢያ እጥረት ነው። እሱ ደግሞ የሚገነባው በኢዲት በኢትዮጵያ ኤሌክትሪክ ኃይል። ለምሳሌ ምዕራብ ወሎን በወስደላ አቀስታ ሰብስቴሽን አለ። ደቡብ ወሎ አካባቢ ላይ ግን ሌላ ተጨማሪ አራት ሰብስቴሽን ፕሮፖዝ የተደረገበት አለ። ለምሳሌ መካነ ሰላም ላይ ተንታ ወረኤሉ እዚህ አራተኛ አምባሰል ላይ ያለ የአቀስታ ሰብስቴሽን የሚሰጠው ለራዲየስ ብናየው ወደ መካነ ሰላም ይሄዳል፣ ወደ ወረኤሉ ይሄዳል፣ ወደ ተንታ ይሄዳል። እዚህ ደሴ ዙሪያ ቁጣ በድረስ አማክለል ነገር ግን እነዚህ ሰብስቴሽኖች ማሰራጫ ጣቢያዎች አሁን በተባሉት ቦታ ላይ ኖሮን በነበር መቆራረጡ ሁሉ ችግር ይቀረፋል። እና የመን ኔትወርኩ መለጠጥ ነው ችግር ያለብንና የሰብስቴሽን ቁጥር ማነስ ነው። በተጠቀሱት ወረዳዎች ሊገነቡ የታሰቡት የኤሌክትሪክ ኃይል ማከማቻ ሰብስቴሽኖች በክልላችን በተፈጠረው ወቅታዊ የጸጥታ ችግር ምክንያት ግንባታቸው እስካሁን አልተጀመረም። ይሁንና የደሴ ከተማን የመብራት መቆራረጥ ችግር ለመቅረፍ በደሴ ከተማ ሰብስቴሽን ላይ ተጨማሪ ትራንስፎርመር ተከላ እየተከናወነ መሆኑን ጠቅሰው ይህ ተከላ ሲጠናቀቅ የደሴ ከተማ የኃይል መቆራረጥ መፍትሄ እንደሚያገኝ የጠቆሙት እኛ ጋር በደሴ ሰብስቴሽን በችግር እስከዛሬ ድረስ በኦቨርሎድ የሚወጣው ነገር አሁን ይሄንን ትራንስፎርመር መተከላችን ምክንያት ከዚህ ሺፍት ስርዓት እንወጣለን። ወደ 2 ሜጋዋት የሚሆን ሎድ ጭነናል። አሁን ላይ ካፓሲቲው እንግዲህ 12 ኤምቪኤ ነው እስከ 10 ሜጋዋት ድረስ ይሸከማል ተብሎ ነው የሚታሰበው። ከዚህ በኋላ ተጨማሪ ሎድ በተለይ ወደ ሃይቅ ቢሄደው መስመር ለብቻ መገንጠልም ሐሳብ አለና ያ ከገባ እርግጠኛ ነኝ ተወሰነ ደሴ ላይ ያለው ኃይል ይረጋጋልልን መናሰብ። በኤሌክትሪክ መሰረተ ልማቶች ላይ የሚደርሱ ስርቆቶች ለኃይል መቆራረጥ ተጨማሪ ምክንያቶች እንደሆኑ የገለጹት ስራ አስኪያጁ መሰረተ ልማቶችን በመጠበቅ ነዋሪዎችም የዜግነት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። ሴቶችና ህጻናት ለሚደርስባቸው ማንኛውም ችግር የስነ ልቦና ግንባታን ጨምሮ ሌሎች አገልግሎቶችን በአንድ ቦታ ማግኘት የሚችሉበት ማዕከል መገንባቱ ለከተማዋ ነዋሪዎች ትልቅ እድልን የሚፈጥር ነው ሲሉ የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ ተናገሩ። ከንቲባው ይህን ያሉት ወርልድ ቪዥን ኢትዮጵያ ከተባበሩት መንግስታት ድርጅት የስነ ህዝብ ፈንድ ባገኘው የገንዘብ ድጋፍ በልዩ ልዩ ምክንያቶች ጉዳት የደረሰባቸው ሴቶችና ህጻናት በቀላሉ ማገገም የሚችሉበትን የአንድ ማዕከል አገልግሎት መስጫ ባስመረቀበት ወቅት ነው። ተጨማሪውን ከፊኒክስ አየሎ መንከታተል።
World Vision Ethiopia ከተባበሩት መንግስታት ድርጅት የስነ ህዝብ ፈንድ ባገኘው የገንዘብ ድጋፍ በተለያዩ ምክንያቶች ጉዳት የደረሰባቸው ሴቶችና ህጻናት የህክምና የስነ ልቦና ምክር አገልግሎትና የህግ ከለላ አገልግሎቶችን በአንድ ቦታ ማግኘት የሚያስችላቸውን ማዕከል በኮምቦልቻ ሆስፒታል አስገንብቶ አስመርቋል። የኮምቦልቻ ጠቅላላ ሆስፒታል ስራ አስኪያጅ ከበደ ይመር የአንድ ማዕከል አገልግሎት በሆስፒታሉ መሰጠቱ ተገልጋዮች የሚፈልጉትን አገልግሎት በአንድ ቦታ እንዲያገኙ በማድረግ ረገድ ከፍተኛ ጠቀሜታ እንደሚኖረውም ተናግረዋል። ሁሉንም አገልግሎቶች በአንድ ማዕከል የሚያገኙበት ሁኔታ ስላለ ይሄ ከፍተኛ ጠቀሜታ ነው ያለው በተለይ ለሴቶች ማለት ነው። ሶ ይሄንን ከተለያዩ ተቋማት ጋር ስቴክሆልደር ጋር በጋራ በመሆን አንደኛ ሰስቴን እንዳደርግ ወይም ተቀጣይነት ያለው ስራ እንዲሰራ ማድረግ የተለያዩ ግብአቶችን ማቅረብና በቋሚነት ባለሙያዎችን በመመደብ የተሻለ ስራ ይሰራል ብለን እናንጠብቃለን። እንደ ኮምቦልቻ ጀነራል ሆስፒታልም በእኛ በኩል የሚጠበቁ ባለሙያዎችን መደበናል። አጠቃላይ የግቢውንም ቦታ የማስረከብና ለዚህ አገልግሎት እንዲውል ከፍተኛ አስተዋጽኦ አድርገናል ማለት ነው። የአንድ ማዕከል አገልግሎት በኮምቦልቻ ከተማ መሰጠት መጀመሩ ሴቶች ማግኘት የሚገባቸውን የህክምና አገልግሎት በሰዓቱ እንዲያገኙ እንደሚያስችላቸው የተናገሩት የምስራቅ አማራ የአንድ ማዕከል አገልግሎት አስተባባሪ ሲስተር መዲና ወርቅነህ ናቸው። አሁን አንዲት ጾታዊ ጥቃት የደረሰባት ሴት የኤችአይቪ መከላከያ ያልተፈለገ እርግዝናን ለመከላከል የወልድ መከላከያ ይሰጣል። ያ በሰዓቶች ውስጥ እዛ መድረስ ካልቻለች ይሄን እነዚህ ነገሮች ያልፏታል። አሁን ግን እዚህ ኮምቦልቻ ላይ ወርልድ ይሄን ዋን ስቶፕ ሴንተር በመክፈቱ ወዳውኑ ችግሩ እንደተፈጠረባቸው ይሄንን እነዚህን መድኃኒቶች በቀላሉ ወደው አግኝተው ከእነዚህ ችግሮች ራሳቸውን ይከላከላሉ ማለት ነው። በወርልድ ቪዥን ኢትዮጵያ የህፃናት ጥበቃ ፕሮግራም ኃላፊ ዶክተር ሸቱ አለሙ የአንድ ማዕከል አገልግሎት በልዩ ልዩ ምክንያቶች ጉዳት የደረሰባቸው ሴቶችና ህፃናት በቀላሉ ማገገም እንዲችሉ ያግዛልም ነው ያሉት። እያንዳንዱ ሙያ በአንድ ስፍራ ላይ ሆኖ የጤናውንም የህጉንም የስነ ልቦናውንም ማህበራዊንም አገልግሎት ሳይንገላቱ ከቦታ ቦታ ሳይሄዱ ያገኛሉ ማለት ነው። ሁለተኛ ማገገማ ነው። ጥቃት የደረሰባቸው ሴቶችና ህፃናት በአንድ ላይ ሲያገኙ አገልግሎቱን ከጉዳታቸው በቀላሉ ያገግማሉ ማለት ነው። ሁለተኛ እርስ በርስ እዚህ ሲገናኙ እንግዲህ የተለያዩ ክፍሎች አሉት። በእነዚህ በባለሙያዎች እየታገዙ ጉዳት የደረሰባቸው ወገኖች ገጠመኞቻቸውን የህይወት ልምዶቻቸውን ሲወያዩ በራሱ አንድ የህክምና የውስጥ ብርታት አንዱ ለአንዱ ጥንካሬ መሆን እድል ያገኛሉ ማለት ነው። ወጥነት ባለው አንድ ላይ ስለዚህ ጥቅሙ ብዙ ነው። የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን ዩሱፍ ለሴቶችና ህጻናት ሁሉንም አገልግሎቶች በአንድ ቦታ ማግኘት የሚችሉበት ማዕከል መገንባቱ ለከተማ ነዋሪዎች ትልቅ እድልን የሚፈጥር ነው ብለዋል። በሁለት ነው ጥቅሙ። አንደኛ ጥቃት የደረሰባቸውን በአግባቡ እንክብካቤ ተደርጎ ከችግራቸው እንዲወጡ ያደርጋል። ሁለተኛው ደግሞ ሌላው አካል ደግሞ ጥቃት እንዳያረግ ይሄንን የሚከታተል በህግ ይዞ የሚከራከር የሚያስቀጣ እንዲሁም ደግሞ ሴቶቹ ችግር ከደረሰባቸው ደግሞ አሳክቦ ጥሩ ደረጃ ሊያደርስ የሚችል ተቋም እንዳለ ካወቅን ለህብረተሰባችን እንዲህ አይነት ወንጀሎች መስራት ላይ የተሰማሩ ሰዎችን ትምህርት ይሰጣል ብለን እናስባለን። በመጨረሻም የዋጋ ንረትን ለመከላከል አምራቾች በቀጥታ ምርቶቻቸውን ለሸማቾች እንዲያቀርቡ ሁኔታዎችን ማመቻቸቱን የኮምቦልቻ ከተማ ንግድና ኢንዱስትሪ መምሪያ አስታወቀ። መምሪያው ለአምራቾች አስፈላጊውን ሙያዊ ድጋፍ በመስጠት ኃላፊነቱን እየተወጣ እንደሚገኝ ተነግሯል። ዘገባው የኮምቦልቻ ከተማ አስተዳደር የመንግስት ኮሙኒኬሽን ነው። እንደምሳረጋ እንደሚከተል ያቀርበዋል። የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ የዋጋ ንረትን ለመከላከል አርሶ አደሮች በቀጥታ ምርቶቻቸውን ለሸማቾች ማቅረብ እንዲችሉ ማመቻቸቱን ገልጿል። በተመቻቸላቸው ምቹ የገበያ ሁኔታ ተጠቃሚ መሆናቸውን አርሶ አደር ግርማ ደረሰ ይናገራሉ። ይሄ በመድረሱ ገበያም እያረጋጋን ያለ ነው። የከተማ አስተዳደሩም ያው የገበያ ትስስር ፈጠረልን። በ60 ብር እያስረከብን ነው። ገበያውን ተረጋግቷል። በፊት ላይ እኛ ከመጀመራችን በፊት በጣም ውድ ነበረ።
አሁን ላይ በጣም የተረጋጋ ነው ኮምቦልቻ ላይ። የከተማ አስተዳደሩ ግብርና መምሪያ ተወካይ ኃላፊ ሸቱ ወጋለ በበኩላቸው ለአርሶ አደሮች ብሎም በዚህ ሙያ ለተሰማሩ አምራቾች ተገቢውን ሙያዊ ድጋፍ መምሪያው ሲሰጥ መቆየቱን ገልጸው በቀጣይም ገበያውን ለማረጋጋት እንደሚሰራ ተናግረዋል። የስድስት የግብር ገበሬዎች አሉ። አምስቱ ሙሉ በሙሉ የመስኖ ፖቴንሻል አላቸው። ያ በመሆኑ የቀበሌ ግብርና ጽሕፈት ቤት አለ። የቀበሌ ግብርና ጽሕፈት ቤት ባለሙያዎች አሉ። እነሱ ድጋፍ ያደርጋሉ። የዞን ያለው ባለሙያ የኤስኤምኤስ የታቸው ድጋፍ ያደርጋል። መስክቱ ክትትል ያደርጋል። ያጋጠማቸውን ችግር ይፈታል። የግብአት አቅርቦት፣ የማዳበሪያ፣ የምርት ዘር ድጋፍ ይደረጋል። የሙያ ሙሉ ከዘር እስከ ስብሰባ ድረስ ከአትክልት ልማት እስከ ስብሰባ ድረስ ያለውን የሙያ ድጋፍ ሙሉ ድጋፍ ይደረጋል። ቅብርም ከሆኑ አንጻር የተሻለ ግንዛቤ ያለው የተሻለ ድጋፍ እያደረግን ያለ ነው። በአሁኑ ሰዓት የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ መላኩ እንደገለጹት ከሀገራዊ ማክሮ ኢኮኖሚ ማሻሻያ ጋር ተያይዞ ያልተገባ የዋጋ ጭማሪን ለመከላከል አምራቾች በቀጥታ ለተጠቃሚዎች እንዲያቀርቡ እየተሰራ መሆኑን ገልጸዋል። በኮምቦልቻ ከተማ አስተዳደር ውስጥ ከቅርብ ጊዜ ወደዚህ እያጋጠመን ያለውን የኑሮ ውድነትን በተመለከተ በተለይ ባለፈው በ2016 ዓ ም ራሱን የቻለ እቅድ በማዘጋጀት በርካታ የዋጋ ማረጋጋት ስራ ስንሰራ ነው የቆየ ነው። ስለዚህ አሁን ወደዚህ በአሁኑ ዓመት ብንወስድ ከሐምሌ አጋማሽ ጀምሮ እስካሁን ድረስ ያለማቋረጥ ባዛር በማዘጋጀት በተለያዩ ቦታዎች ላይ የኑሮ ውድነቱን እያረጋጋን ያለ ነው። በርካታ የግብርና ምርቶች እንዲገቡ አድርገናል። የኢንዱስትሪ ምርቶች እንዲገቡ አድርገናል። እንዲሁም ደግሞ የእንስሳት ተዋጽኦ ምርቶች እንዲገቡ በማድረግ በተመጣጣኝ ዋጋ ለህብረተሰቡ እያቀረብን ነው ያለ ነው። ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።